يا تقرأي من قصة سراتين وجس من منتون تكتلو كبال لفوت بركات تايس وقوق عنا مكرا وراتو جبوالا ينبرون تقرأتون يميك أرفنا الزيقوا يمي بالباي هونم يتسفاج لانج اليمي يبتن يسوس طور دموز مسطتون يتاوصل ببال لفوت لتامتات يعلمنم كفيا أسك فيه وتن يمر يمت سراتين وجو تاديا ورهاوي كفيا داقن بمقوارتو للي لا ينروك أو سندن قالت انا تسفان داينورو نادر قوانال سيلو قلت أولنال اسكاوندرس يا عند قزيه سوستور دومستاساتن اهونو يمناو يونو منم نغريلم بيورم كان ليلاي قرتو بيورو ياچين يور دومزو كان ويساتن داقماچين نمودر نشال قال هو نغن داغي تنغي ودي اي يتبال اندزي ما درو غن تخكر ايدلم بتام شجرنا سرال يمغ سراتنيا بتام كفتنيا شجرنا ياله ميازيا اند ور مول الفوال اهونو گومبت 18 نو ياله نو ሁለተኛ ወራችን ይዘናል ማለት ነው እስካሁን ምንም ስራ እየሰራ ነው መንግስራተኛው ገብቷል ግን የተከፈለው ደሞዝ የለም በችግር ላይ ነው ያለው አሁን መንግስራተኛው ፌደራል መንግስትም ግፊት ማድረግ አለበት የክልልም ግዚያው መንግስትም ግፊት ማድረግ አለበት ሰው ስንት ተበድሮ ደሞዝ ተስፋ አድርጎ ነበር ሲጠብቀ የነበረው መንግስራተኛ እና የሶስት ወር በቂ አለም ሆነ አንድ ነገር ሆኖ እንደገና ደሞ የሶስት ወር ገብቶ እንደገና መቋረጥ ደሞ በጣም ሌላው የሚያሳስብ ጉዳይ ነውና መቀጠል አለመቻሉ ራሱ ምንም ተስፋ እንዳይኖራን አድርጎታል ምንም የሆነ ነገር እንኳን አምነሽ እንኳን ልጆችሽ የምትቀልብበት ነገር የለም አምነሽ የምትበደሪበት ሁኔታ እንኳን አልተፈጠረም ባሁን ሰዓት በአጠቃላይ መንግስት ሰራተኛው ቋሚ ደመወዝ ባለመጀመሩ ተደራቢ ችግር እየፈጠረ ይገኛል ያሉ ሲሆን በተለይም በጥሮተኞች ላይ የታየ ያለውን ችግር እጅግ የከፋ በመሆኑ በአስቸኳይ መፍትሄ ይሻልም ይላሉ በተለይ ጥሮተኞች እኮ ሲጀመር የራሳቸው ገንዘብ ነው ጥረታው በየወሩ ተቆርጦ የተቀመጠ ገንዘብ ነው ስለዚህ እነሱም አያገኙም ያሉ በበሽታ ያላቸው መድኃኒት እንኳን መድኃኒት መግዛት አጥተው ህይወታቸው ያለፉ ብዙዎች ናቸው በጣም ችግር ነው ያለ ነው ማለት ነው ጥሮተኛ ይሄ ለየት ያለ ነው አንድ ጥሮተኛው የራሳቸው ደሞዝ ነው ያከማቹት ደሞዝ ነው እና ይሄ ለ ድርድርም ለምንም የሚገባ አይደለም መከፈል ነው የነበረባቸው ህመም ያለባቸው አሉ ለመዳህነት መግዣም ይሆን በቃ ተጎድቷል በአጠቃላይ በጣም ነው የተጎዱት ስለዚህ ሀገር በጣም መስዋዕት ያደረገ ነው ግዜው ወጣትነቱ ብዙ መስዋዕት ያደረገ በእንደዚህ አይደለም መከፈል የነበረበት አሁንም ራሱ በጥሮተኞች ላይ ያለው ችግር እኔ በጣም አስከፊ ነው ብዬ ነው የማስበው ለምን የጤና ችግር አለ ቤተሰብ ጥሮተኞች የሚጠብቅ ቤተሰብ ሊኖር ይችላል በጥሮታም ቢተዳደር በሽተኛ የሆኑ ስንት በየሜዳው መድኃኒት አጥተው እየተንከራተቱ ነው ያለውና በጣም ከባድ ሁኔታ ነው ያሉት የመንግስት ሰራተኞቹ አክለውም አሁንም ድረስ የባንክ አገልግሎት ያልተጀመረባቸው ወረዳዎች በመኖራቸው መንግስት ሰራተኛው ካገኛት የተወሰነች ክፍያን ብትሆን ቤተሰቦችን መርዳት እንዳልቻለም አንስተዋል ተንካለው ወረዳታት ትባንክ ቤታት ዘይመክፋቱ በተለያዩ ወረዳዎች አሁንም ድረስ የባንክ አገልግሎት አለመጀመሩ በጣም ከባድ ችግር እየፈጠረ ነው ያለው መንግስት ሰራተኛው ካገኛት ደሞዝ ለቤተሰቦቹ እንኳን መላክ አልቻለም በወረዳዎች ያለው ህብረተሰብም የራሱ ገንዘብ እንኳን ከባንኩ አውጥቶ መጠቀም አልቻለም አስቸጋሪ ህይወት ነው ያሳለፈ ያለው ስለዚህ የሚመለከታቸው አካላት ትኩረት ሰጥተው ሊሰሩበት ይገባል የባንክ አገልግሎት የሌላቸው ወረዳዎችና ዞኖች በጣም ከፍተኛ ችግር ነው ያላቸው ገንዘብ ሊላክላቸው አይችልም ያላቸው ገንዘብ አውጥቶ ሊጠቀም አይችልም ስለዚህ ሰላም ከሆነ እንደሌሎች ክልሎች ሁሉም ነገር እኩል እንቅስቃሴና እኩል ግልጋሎት ለምን አይሰጥም በተለይ በገጠር አካባቢ ያለው ሙሉ እንቅስቃሴ የለም ሙሉ እንቅስቃሴ በሌለበት ሰዓት ሰው በሰላም ጊዜ ሰርቶ ያስቀመጠው ብር እንኳን እንደፈለገ አውጥቶ መስራት ካልቻለ በጣም ከባድ ነው የሚሆንበት ብዙ የህብረተሰብ ክፍል በገጠር ነው የሚኖረውና በገጠር ያለው ፋሲሊቲ ካልተሳለጠ ካልተፈታ አብዛኛው የትግራይ ማህበረሰብ ችግር ላይ ነው ያለው ማለት ይቻላል